የኮሮና ስጋት የወጣረው ወጣት መሬት ለቆ ዛፍ ላይ መኖር ጀመረ የኮሮና ስጋት የወጠረው አንድ ወጣት በአካባቢው ዛፍ ላይ ከተሰቀለ ሁለተኛውን ሳምንት አጠናቆ ሶስተኛውን ሳምንት እንደያዘ የሚናገረው የወሬ ምንጭ ከተሰቀለበት ዛፍ ላይ እንዲወርድ በአካባቢው ሽማግሌዎች ቢለመንም ኮሮና ካልጠፋ ከዚህ ዛፍ ላይ እንዳልወርድ የእናቴ ውቃቤ አዞኛል በሚል አሻፈረኝ እንዳለ ቀንና ሌሌት እየተፈራረቁ መሆኑን አመልክተዋል በሀዌላ ቱላ አላሙራ በተባለው ቀበሌ ምድር ላይ ኮሮና አለ በሽተው ከምድር እስኪጠፋ ኑሮይም በዛፍ ላይ አድርጋለ በሚል ቀሪ ኑሮውን በዛፍ ላይ ለማሳለፍ ቆርጦ የተነሳ ይመስላል ብሏል የወሬው ምንጭ በአካባቢው ሽማግሌዎች ኑሮን ያካ ቢ ሽማግሌዎች ኑሮን ካደረገበት ዛፍ እንዲወርድ ቀን ከሌት መለመናቸው እንደቀጠሉ የሚናገሩ የወሬ ምንጭ ከዛፉ ላይ ወርዶ እህል ውሃ እንዲቀምስ ቢመከርም ከማንም ምንም ነገር እንዳልቀበል ከእናት ከአባቴ ውቃቤ ተገዝቻለሁ በሚል በአቋሙ እንደጸና አውርተዋል እንደ ወሬ ከሆነም ከዛፉ ላይ ኑሮውን የመሰረተው ግለሰብ ከዛፍ ስር የሚበላውና የሚጠጣው እህል ውሃ የሚቀመጥለት ሲሆን ጭርታ በሚነግስበት ለሊት ከዛፍ ላይ ወርዶ ከተመገበ በኋላ ተመልሶ ከዛፍ ላይ በመውጣት ውሎና አዳሩን በዚያው እንደሚያሳልፍ ታውቋል በሌሊት ተደብቀው ሲከታተሉት የነበሩ ሰዎች አውርተውታል የተባለው ወሬ እንዳመለከተው አልፎ አልፎ ምቾት ከሚነሳው የዛፍ ቅርንጫፍ ላይ በመውረድ አዳሩን መሬት ላይ እንደሚያሳልፍና የሰው እንቅስቃሴ ከተመለከተ እንደ ጦጣ በሆነ ፍጥነት በሽሽት አይነት ተመልሶ ወደ ዛፉ ላይ በመውጣት አካባቢውን በጥንቃቄ እንደሚመለከት ታውቋል የአካባቢው ነዋሪዎች በሌሊት በማድባት ግለሰቡ መሬት በሚወርድበት ሰዓት በቁጥጥር ስል አውለው ወደ መደበኛ ኑሮ ለመመለስ ያደረጉት ተደጋጋሚ ጥረት አለመሳካቱን የሚያወሳው የወሬ ምንጭ ጉዳዩን ለአካባቢ ፖሊስ ቢያመለክትም ተውት ወንጀል እስካልሰራ ድረስ እንኳን ዛፍ ላይ ጨረቃ ላይ መኖር መብቱ ነው የሚል ምላሽ እንደተሰጣቸው ተናግረዋል ግለሰቡ ግን ልቡ መሬት ላይ ተፈትፍጦ እንዳይሞት አለበለዚያ በጅብ ተዘነጣጥሎ አተርፍ ባያ ጉዳይ እንዳይሆን ስጋቱን ገልጧል።